ፋክስኮን ፒተር ቴክኖሎጂ የዩቱብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። ፕሊስ ፕሊስ ሰብስክራይብ ማድረጋችሁ አትርሱ። ማንኛውም ነጋዴ አገልግሎት ለማግኘት መጀመሪያ መመዝገብ አለበት። ከተመዘገበ በኋላ ይግቡ ብሎ መጠቀሚያ ስም ወይም ደግሞ የግብር ከፋይ መለያ ቁጥር በማስገባት እና የይለፍ ቃል በማስገባት ይግቡ ይላል። ይግቡ ብሎ ይገባል። ይግቡ ብሎ ከገባ በኋላ እነዚህ የአገልግሎት አይነቶች አሉ። ከዚህ ውስጥ ጥያቄዎችን ነው የምናያቸው። አንድ ከአንድ በላይ የንግድ ምዝገባ ሊኖረን ይችላል የሚል ጥያቄ አለ። ይሄ ሊኖረን አይችልም። በሀገራችን ወይም ደግሞ እንደ ሀገር ወይም እንደ ኢትዮጵያ የንግድ ምዝገባ ለማካሄድ አንድ ጊዜ ብቻ ነው የምናደርገው። ነጋዴ ለመሆን ከፈለግን የንግድ ምዝገባ የምናደርገው አንድ ጊዜ ብቻ ነው። የንግድ ምዝገባ የሚካሄደው አንድ ጊዜ ብቻ ነው። የንግድ ስራ ፍቃድ የምስክር ወረቀት ማግኘት የምንችለው እንዴት ነው የሚል ጥያቄ አለ። የንግድ ስራ ፍቃድ ለማግኘት መጀመሪያ ምን እናደርጋለን? የንግድ ምዝገባ የምስክር ወረቀት ሊኖረን ይገባል ነው። የንግድ ምዝገባ ምስክር ወረቀት ከኖረን በኋላ የንግድ ስራ ፍቃድ የምስክር ወረቀት መጠየቅ እንችላለን። ኦንላይን ላይ እነዚህ ጥያቄዎች ኢትሬድ ወይም ደግሞ ኦንላይን ላይ ለመጠየቅ የሚያገለግሉ እነዚህን ጥያቄዎች ያካተተ ነው። ስለዚህ ይህን ኦንላይን አገልግሎት ለማግኘት የግብር መለያ ቁጥር ግዴታ ነው። አዎ፣ እንዳያችሁት ለመመዝገብ ወይም ደግሞ መጠቀሚያ ስም ለማግኘት የምናስገባው ምንድን ነው? የግብር ከፋይ መለያ ቁጥር። ስለዚህ የግብር መለያ ቁጥር ግዴታ ነው። ስለዚህ ግዴታ ነው፣ ከገቢዎች ማውጣት አለብን። የንግድ ምዝገባና የንግድ ፍቃድ ልዩነት ምንድን ነው ነው? ይሄ የንግድ ምዝገባ ማለት በንግድ ህጉ እና የንግድ ምዝገባና ፍቃድ አዋጅ መሰረት የሚደነገግ ምዝገባ ማለት ነው፣ የሚደረግ ምዝገባ ማለት ነው። ይቅርታ። ስለዚህ ሁለቱ ልዩነት አላቸው። የንግድ ምዝገባ ያው ሁለቱም ተጣጥመው የሚሄዱ ናቸው፣ ተያይዘው የሚሄዱ ነገሮች ናቸው። የንግድ ምዝገባ እና ካደረግን በኋላ ነው የንግድ ፍቃድ የምናወጣው። በሀገራችን አንድ ጊዜ ብቻ ነው ምዝገባ የምናደርገው፣ ከዚያ በኋላ ፍቃድ እናወጣለን ማለት ነው። ከአመታት በፊት የነበረኝ የግብር መክፈያ ቁጥር ጠፋብኝ ነው የሚለው። ይሄ ጠፋብኝ፣ በጭራሽ አልተጠቀምሁበትም። የንግድ ምዝገባ የምስክር ወረቀት ማግኘት ያስፈልገኛል እና ሲስተሙ የግብር መክፈያ ቁጥሩን እንድገባ ጠየቀኝ፣ ምን ማድረግ አለብኝ ነው የሚለው። ይሄ የቲን ቁጥር ኦንላይን ከሆነ የግብር ከፋይ መለያ ቁጥራችሁን ከያዛችሁት መግባት ይቻላል። ነገር ግን ካላወቃችሁት ምትክ ከገቢዎች ምትክ እንዲሰጣችሁ ማድረግ ትችላላችሁ ማለት ነው። ሌላኛው የድርጅት ስም ነው። ወደ 7 ጥያቄዎች ናቸው ያሉ። እዚህ ፖርታል ላይ ገብታችሁ ስታዩት ወይም ደግሞ ዩዘር ክሬት አድርጋ ማን ነው ይለፍቃል ክሬት አድርጋችሁ ዩዘራችሁ ቲን ናምበራችሁ ነው። ከዚያ ገብታችሁ ይለፍ ቃል ሰጣችሁ ከገባችሁ በኋላ የምታገኙ መጨረሻ ላይ የምታገኟቸው ጥያቄዎች እነዚህ ይጠቅሟችኋል። የንግድ ድርጅት ስም ማለት አንድ የንግድ ድርጅት ለንግድ ምዝገባ የሚጠቀምበት በመዝጋቢው መስሪያ ቤት እና ለሶስተኛ ወገን እንዲታወቅለት የሚያደርግ ማለት ነው። እንደ ህብረት ሽርክና ሊሆን ይችላል። የንግድ ስም ማለት ደግሞ የንግድ ስራው እንዲታወቅለት ህብረተሰቡ እንዲያውቀው ግልጽ በሆነ ነገር እንዲያውቀው የምናደርግበት ወይም ደግሞ ስራችን እንዲተዋወቅለት የምናደርግበት መንገድ ማለት ነው የንግድ ስም። የድርጅት ስም ግን ለምዝገባ ለማካሄድ ሽርክና፣ ኃላፊነቱ የተወሰነ አክሲዮን ማህበር፣ እነዚህ የማህበር አይነቶች
የምንመዘገብበት ወይም ደግሞ ምዝገባ የምናካሄድበት የድርጅት ስም ይባላል። እነዚህን ጥያቄዎች በደንብ አድርጋችሁ አይታችሁ በጣም ጠቃሚ ናቸው። እነዚህን ማየት አለባችሁ። ነጋዴ ለመሆን በመጀመሪያ ተመዝግባችሁ ከገባችሁ በኋላ እነዚህን ጥያቄዎች በደንብ ብታዩቸው አሪፍ ነው ብዬ ጠቁማችኋለሁ። ስለዚህ እነዚህ ጥያቄዎች ወሳኝ ጥያቄዎች ናቸው ማለት ነው። ሌሎችንም በሂደት አሁን ኦንላይን ላይ ወይም ደግሞ ኢንተርኔት ላይ ማናገኘው ነገር የለም። ስለዚህ ኢንተርኔት ላይ የገባችሁ ስለ ህግ፣ ስለ ንግድ ህግ ማየት ጥሩ ነው የሚል ሀሳብ ነው የምሰጣችሁ። አክስ ኮምፒውተር ቴክኖሎጂ የዩቱብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። ፕሊስ ፕሊስ ሰብስክራይብ ማድረጋችሁን አትርሱ።